ሰላም ሰላም የዲቮ ቲኒሽሪ ቻናል ቤተሰቦች፣ ዲቮ ነኝ። ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ ሁኑ። ቪዲዮ ከተመቻችሁ ላይክ፣ ሼር በማድረግ ለወዳጅ ዘመድ አጋሩ። አመሰግናለሁ። እሺ ተማሪዎች፣ የዛሬው ክላስ አልቋል። መውጣት ትችላላችሁ። አሁን ደግሞ ቤት ገብቼ ደግሞ የቤት ኪራይ ደግሞ አልከፍልኩም። ደግሞ ለልጁ ወተት ይዣል መጣሁ። ደግሞ ደሞዝ ደግሞ ገና መሽ የሚሰጡት ነው ትምህርት። ቲቸር! አቤት ቲቸር! አንድ ያልገባኝ ቦታ አለ። ምኑን ያልገባ? ሁሉ እንደው አንድ ነገር አለ ግድው። አልሰማሽም እንዴ? አንተ ቴዎድሮስ አንተን አይደለ እዚህ ዘፈን ሁሉ መሪ? አዎ፣ ለእኛ ድርጅት ጥሩ ነው። ይሄ እኮ ጥሩ ነው፣ በጣም ጥሩ ነው። ሌላም ጊዜ እንደ ስራ እየተዋችሁ አንዳንድ ዘፈን አውጡ። ጥሩ ነው። እንዴት ነበር ያልከው? ካልገባሽ ለመንከር ግባ ውሻ። ድሮስ አንተ ገባሃል? አንተ ደደብ አባት የገባበት ጉድጓድ ግባ። ደነስ ራይድ ስትሰራ ስሜታዊ የሚያደርግ ነገር ምንድነው ብትይ ማለት ነው። በጣም ስሜት የሚመቀ የሚገፋፋኝ ነገር ማለት ነው። በተለይ ደግሞ ያው ታውቁታላችሁ፣ አብዛኞቹ የሄደ ሽፌር ያውቁታል እቺን ነገር። እኔ ይሄ መኪና ምኑ ነው? እሺ ምኑ ነው ካፕሎስ የሚመስለው? ዲ ልክ መኪናው ሲገባ በቃ ትርምስ ነው፣ ትርምስ ነው፣ ትርምስ ነው እንዳለ መኪናው ውስጥ ማለት ነው። እባካችሁ እኛም ስሜት አለን ጋይሶች፣ ስሜት አለን እኛም። አንድ ቀን የመረረኝ ቀን ግን እኔ ላይ አድርገኝ፣ እኔ ላይ አድርገኝ የመረረኝ ቀን። የእርሶ ወንድም አባት ለእርሶ ምን ሆነ? የኔ አጎት ነው። አጎት ነው? አዎ። ይገውሮ አገኔ እንደምን አረፍ ይበሉ። የናቴ ወላጆች ነው? አዎ። ሰርተፍኬት ለመውሰድ ነበር። ኖራል ላውጣለ። እሺ እስቲ ጉዴል ኤፍ ኤፍ ወይኔ፣ ፋንታስቲክ ፉድ ፋይተር የሆነ ልጅ ዝም ብሎ ይብላ እንጂ ብሬን። አንድ ዲም የለ እንዴ? ዲል ደረጃ ነው። ይቅርታ፣ ለምንድን ነው ደረጃ ያልተጻፈው? እኛ ትምህርት ቤት ያው የተማሪዎቻችን ሞራል ለመጠበቅ ደረጃ ምንጽፈው ከአንድ እስከ ሀያ ለወጡ ተማሪዎች ብቻ ነው። ከሀያ በታች አጽፉ። ስንት ተማሪ ነው ያለው ክፍል ውስጥ? 22 ተማሪዎች ናቸው ክፍል ውስጥ ያሉት። 22? ወይኔ፣ ይሄ ምንም ትምህርት አይጠቅመውም። በቃ መርካቶ ሄዶ ሱቅ ቢጠብቅ ይሻላል። በዛው በደሞዙ እስካሁኑን እዳ ይከፍላል። እኚህም ተስፋ ቆረጡ ማለት ነው። ገበያ እንዳልዘጋ የሆነ ነገር ልበላቸው። ባይ ዘ ዌይ ናቲ፣ እኔ አንድ የሚደንቀኝ ፖቴንሻል አለ፣ ትልቅ ፖቴንሻል አለ። ትንሽ መስራት ብቻ ነው የሚጠበቅበት። እዚህ ጋር እንግሊዝኛ አስተማሪ ራሱ ናቲ ሃዝ ኤ ጉድ ፖቴንሻል ብሏል። አማርኛ አስተማሪም ብሏል ናቲ ትልቅ ፖቴንሻል አለው ብሏል። ሂሳብ አስተማሪ ምን ብሏል? ናቲ ሃዝ 1,000,000 ፖቴንሻሎች። አንድ የሚያባዛለት ነገር ብቻ ነው የሚፈልገው። አዎ ይገርማል። በዘራችን ራሱ የሆነ ትምህርት እንድንወድ የሚያደርገው ፖቴንሻል የሚባል ነገር አለ። እስቲ በቀጣይ ካሻሻለን እናየዋለን። ብዙም መጨምራለን። እናመሰግናለን። እንደዛ ነው፣ እኛም በምንችለው አቅም እንረዳዋለን። የቀጣይ ሴሚስተር ቅድመ ክፍያ መክፈል እንዳይረሱ ዛሬ ለፖቴንሻሉ። እሺ እናመሰግናለን። እኔ የምልሽ ማሬ፣ ጥብስ ነገር አትሰሪ? ምርቦኝ ነበር። የምን ጥብስ? የሽሮ ነው ወይ ደግሞ የተለመደውን ፍርፍር? ዛሬ ጉድ አይደል እንዴ? ፍርፍር ጧት በላህ እንዴ? ፍትፍት ምንድን ነው በየደቂቃው? ምንድን ነው ሆድ? እንደ ሰው ውስጥ እናሳልፍ። ምን የሰው ቤት ምን አሳየህ? ጥናዣ ቡና ወይ ሻይ አታፌም። ለምን ግን ቤት እስኪ ናት ሂጂ። እንደምን አላችሁ? ደህና ዋልክ? እንደምን አልክ እንዴ?
መካሻዬ እንደምን ዋልክ? እንዴት ነህ? ግባ ግባ። አቹ ያው እንግዲህ ባለ ተዳረሽ ጎራ ብዬ ልጠይቃችሁ ብዬ ነው። ምን ላምጣ? የሚበላ ነገር ምን ላምጣ? አለን አለን። ዊ ዊ ዊ ዊ ዊ ዊ ዊ ደስ ባለኝ ደስ ባለኝ። እኔ እኮ ጥብስ በላ ጥብስ በላ። አረ አረ በልቻለሁ እንዴ በልቻለሁ። ምን አረ የሆነ ነገር ማብላ ምን ነው? ወይ እምቢ ካልክ እንግዲህ አይ አይ በፍጹም በልቻለሁ። ኩስ ነገር ወይ ደግሞ ለስላሳ ነገር ምን ላምጣ? ቡና ጠጣ ቡና ጠጣ ቡና። አንተ ወይ ወይ ጭራሽ ከቡና ነው የመጣሁት። ቡናው ይፈላ ይችላል። ቡና ጠጣ አንተ። ቡና ጠጥቻለሁ ቡና ጠጥቻለሁ። ዝም ብለህ ነው ግን አንተ ታዲያ ምን ታሹካሹካለህ? አንተ ደግሞ ጥብስና ቡና አለ። ጥብስና ቡና? ወይ ሃሎ ኮመንዳንቱ ማስለ ማዞራ ላይ ፎቶ የተነሳ ነው ልጅ ነኝ። አስታውስከኝ? እናት እንዴት ነው የማታስታውሰኝ? ግን ብራስ ምን የኛ አስተማሪዎች በጣም ጎበዝ ናቸው በጣም ምርጥ ናቸው ጥያቄ ስንጠይቅ ዱላ ነው መልሳቸው ዱላ ነው መልሳቸው እኛም ተማሪዎች በጣም አሪፍ ነን በጣም ምርጥ ነን ጥያቄ ስንጠይቅ የማይችሉትን ደካስ መልሳተው ነው የሚያባረሩን ሂዱ ጡም ይሉን አንቺ ላይ ቶሎ ነጋሽ ሳይመጡ ቶሎ ስጭኝን ያምሮኛል። አሳውዬ እስራኤል ልስራበት ባክቶኝ። አልሰጥም። ቆይ የማሳል በቃ ብሎ ነው አሁን ምጭቅጭቅ? አልሰጥም። አረ ወደዚያ ያንተስ ልክፍት ነው። አረ አንቺ ራስሽ ወደዛ። ሆ እኔ ዶክተር አብይ ያለውን አልሰማሽም እንዴ? ማባያ ፈልጌ ነው። በሳጨኝ ስጭኝ በሳጨኝ ፈግጩ። አለመጠየቁ ስለተባበሩኝ በጣም አመሰግናለሁ። አያ ሰብል በዚህ ሰዓት እርሶ ጠቅላይ ሚኒስትር ቢሆኑ ምን ያደርጋሉ? ታክሲዎች እንደፈለጉ ትርፍንጭ ነው ያደርጋሉ። ለምን? ልጆ እያላ ስለሆነ። ከወሊድ መከላከያ የበለጠ የመከላከያ ኃይል የህዝብ ቁጥር ለመቀነስ ወሳኝ ነው ተባለ። አዎ፣ ሉፕ በመቅበር ዘላቂ መፍትሄ ባይመጣም ቦምብ በመቅበር ግን ትውልድ እንዳይቀጥል ማድረግ ይቻላል ሲል የኢትዮጵያ አርብቶ አደሮች ህብረት ተናገረ። ምን ያገናኘዋል? ኦ ምግብ ልታነሳ ነው እንዴ? አይደለም፣ እንዴት ዝም ብዬ ዙሪያውን አሽትቼው ልመለስ። ናት ሰላም ናም ሲፋዘ እንዴ እንዴ ልጆቼ ኑ ግቡ። ገባን። አምሴ የለም እንዴ? አምሴ ልክ ሆኖ ይመጣል። ኑ ግቡ። በቃ ሲመጣ እንመጣለን። አይ እንግዲህ ተናግሬያለሁ። ኑ ግቡ። ምን ነው ልጆች፣ እኔ ማናፍቃችሁ ጨዋታ ይናፍቃችሁ፣ ይገርማችኋል። ናንቺ አባት አንበሳ አስቸገረን ብለውኝ እጄ ከድሮም አንበሳ ይፈራኛል። ክላሽን ይዤ ወጣሁለት። ተፋጠጥን። በነጠላ ታ ሳረግበት ሸል አካካካ ይህ ብልጥ አንበሳ ነው ብዬ ድጋሚ በነጠላ ታ ሳረግበት ሸል አሀ አልኩኝና ክላሽን አውቶማቲክ ላይ አረግኩትና ታ ታ ታ ታ ታ ታ ሳረግበት ሸል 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 ሸል። በቃ አንብቡ። ቁጭ በሉ። መጨረሱ ከከከከ ኃይለኛ አንበሳ ነው አልኩኝና 30ውን አቃንኩትና ክላሽን ታታታታ አረግበታለሁ። እንደ ቆሎ ተቀበለኝ። እንኪ ያዥ። እውነት እኔ አልቀበል። ተቀበኝ። እውነት እኔ አልቀበል። እኔ አልቀበል። እንኪ እውነት አልቀበል። እውነት አልቀበል። ሴትዮ ልጅሽ እኮ ነው። እንኪ ከዛ ሰላም
ኢትዮጵያና ግብጽ በአባይ ጉዳይ በጠረጴዛ ዙሪያ ሳይሆን በኳስ ሜዳ ዙሪያ ተወያዩ። ኢትዮጵያም በግድቡ ሙሌት ዙሪያ ሁለት አንኳር ነጥቦችን አንስታለች። ግብጽ በበኩሏ ምንም አይነት ነጥብ አላነሳችም። ፓርላማ ላይ ጉሮዋን ስትነፋ የነበረችው ግብጽ ከጨዋታው በፊት ሺሻ ነፍታ ነው የገባችው ያሉም አልጠፉም። ለዝርዝሩ ከሞሳላ ጋውሩ ላላላላላላላላ መዓል ኡመክ ይሸቅለቅ ኢትዮጵያ ሁለት ሽክሽክ ግብጽ ዜሮ መዓል ኡመክ ዋ ዛሬ አልሰድብም ለመክረ ነው። ህይወት በጣም ከባድ ነው ቴኒ። ወይኔ አባዬ ወይኔ አባዬ ሲስተሯ ቤቲን ስላላያት ነው አቤት ቀለቷ። ኡፍ ሁሌ ነው በቃ እንደዚህ ጥልጥል ለማረጋ ስደ ላይ መጣይ ሁሌ በቃ እንዲሸ ጥልጥላላ። አቺቦብ ምን ይሄ ነው እዚህም ታጨሻለሽ? አረ እንኳን ተጨሶበት እሳቱ ማን አድሬ ማስታውሻ አሲያሜ እጅን ተቋደሽ አይ አምጪ እባክሽ ሳፕ ወደኋላ ወደኋላ ቀጥ አርፍ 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 እጅሽን ከፍ አው አርፍ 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 ዞር ናይስ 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 አይንሽ የጀማሪ ወጣት አርቲስቶቻችን ፈተና ክሊፓቸውን ያብታን ቤት ይቀርጹና ልክ ቀረጻ ሲያልቅ ተፈትሾ ነው የሚወጡት። ፈተ ለጀማሪ ወጣት አርቲስቶቻችን ድምጽ ነው ናቸው። ዛሬ አስተማሪ ነኝ ተማሪዎች አሉኝ እኔ ስማቸውን እጠራለሁ እነሱ ለተኛ ስማቸውን ይነግሩኛል ተከታተሉ። ሴፍ ፋንታውን መላጣዬ ላይፍ ኦፍ አቤል መንሱር ጀማል ዳይመንድ ነው 100% ዳይመንድ ነው ዲጄ ሊ አላገባም መጥቴ ነው ድርሹ ዳና ያብሉስ ባላለው እንኳን ወደ ሲወድ በሰላም መጣ ስማል ልበል አቶ አገልግል ባላለው ስራ የቀበሌ ሰራተኛ ነኝ። ገሃነም ለእናንተ ልዩ ቦታ ነው ያላት። ምናልባት የሚመጣው ህዝቡን በታማኝነት ሳስተባብሩ ስለኖርኩ ነው ወደ ሲኦል የተላኩት። በጣም ጥሩ። እዛ ነው የሚገቡት ሰዎች እነማን ናቸው? መብራት ኃይሎች ናቸው። መብራት ኃይል ውሃ ልማት ሁሉም አሉ። ዲያብሎስ እሳት ነበልባል ውስጥ የከተት ነው ትራፊክ ቅቅል ካላመጣችሁ እያለ እያስቸገረ ነው። ናና ልበለው ሲመጣው እርኩስ መንፈስ ግናስ ተረኞቹ መዝግበ ችግር የለም እመዘግባል መዝግበ ጠፋ። ከመብራት ነበር የመጣሁት። ምን ደረሰ? ይቅርታ ሳጥነኝ ለማግኘት ይችላል? ኡ አቶ ሳጥነኝ ለማኮ ለምሰውቷል ቀጠሮ ላስይዝልህ። ጣላት ይገለን ይችላል። እናም ምንም እንኳን ማንንም ቢነካንም ቢጠራን ሆነ ቀና ብለን ጦርነቱም ላይም ሆነን ውጊያም ላይ ሆነን መዞርና ሲጠሩን አቤት ማለት የለብንም። እንዴ አለቃ ዝም ብንኳን ቢያርፍብን መንቀሳቀስ አንችልም ማለት ነው? ምንም አይነት በረራ እንዳይካሄድ ተወስኗል። አሳስ ዝበለው ለዚህ ባሩድ ከስክስ ፊት ቀጥል ወደ ውጊያ ተግባባን። ዋጓ ተቀብያለሁ። Few moments later ጓድ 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 ጥይት አልኳል ቦምብ ያስፈልገኛል። እኪ አገኘው ጌታል ቆይ ላሳይ። በየአሪፍ የምትሆን 41 ቁጥር ጫማሽ ነሽ? አረ አለ በደንብ ነው ያለው። 41 ስትል ነው የገባኝ። ጆርዳን ጫማ ነች እቺ። አያት በደንብ ያ ጆርዳን ነሽ ማለት ነው። ሳትለካው ሰደው ጀዲዳ እኮ ነው የሚለው። አረ ጆርዳን ነው ጀዲዳ ነው የሚለው። ደግሞ 45 ቁጥር እኮ ነው እንዴ ማን። አረ ይሆነ በወፍራም ካልሲ ወይ በማዳበሪያ ነገር ብታደርገው በደንብ ይሆናል። ሞዴል አንተ ያስማ ማዳበሪያ ትላለህ እንዴ? አንተ የሰተው እግር እንጂ ሞፈር ይመስላል እንዴ? ደግሞ ምን ይሆነ ግብርናስ መስልከው እኮ። አረ ብለካው እኮ ይሆነ ነበር እርግጠኛ ነኝ። አሁን ማሳይሽ ማለት ነው። ምርጥ ዛሬ ያስገባናት አዲዳስ ጫማ ነች። አዲዳስ ነች 41 ቁጥር ትሆናለች። በቃ እርግጠኛ ነኝ ነው ነገር ለካ ዝም አብዲ በደስ የምን አብዲ ነው አብዲ በዳስ ነው የሚለው። አረ በእና ትንሽ ይደብር እንዴ አብዲ በዳስ ሰው ይልትረዳን አልቻልክም። ይኸውልህ ተደራሽነቱን ለማስፋት በቁቤ ጽፈውት ነው እንጂ ማለት ነው ራሱ አዲዳስ ቁቤ። እሺ ቶ ሌላ ይቀር። ይኸውልህ እዚህ ጋር ሜድ ኢን አንጎላ እኮ ነው የሚለው። አዎ አንተ አንጎሊው ለቅሽ እናት ምንድነው እንደዚህ አማርጠ መገዛው? ማንና ነው አንተ የምታመርጠው? ውጣ ከዚህ እናት ውጣ።